ቅዱስ እግዚአብሔር ፍርድ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግናለን። እግዚአብሔር ሆይ እናከብርሃለን፣ ከፍ እናረጋሃለን። ጌታ አባቶ ይሄን ምሽት ደግሞ እንደገና በጸጋ ስለሰጠህን እንደገና ስለተመለከትከን እንደገና ስላየህን እንደገና ለትባርከን በፊትህ ስለጠራህን እናመሰግናለን። ጌታ እግዚአብሔር ሆይ ስላጸጋ ስላገዘን ይሄ ምሽት ደግሞ ከአንተ የተነሳ እንድንደርስ ስለወደድክ እናመሰግናለን። አምላክና አባቶ ሆይ ወደ እግሮች ደግሞ ጠርተህን ጌታ እግዚአብሔር ሆይ ቃልህን እንድንሰማ ረዳት ስለሆንከን ኃይልን ስለሰጠን ስላገዝከን እናመሰግናለን። ሰው ስላሰበ አይደርስም ጌታ አባቶ ሆይ አንተ ካልረዳኸው አንተ ካላሳየኸው መንገዱ እግዚአብሔር ሆይ ከሚዋጋውና ከሚፈትነው ነገር ሁሉ አንተ ካላስመለጥከው ጌታ እግዚአብሔር ሆይ ሰው ባሰበበት ብቻ አይደርስም። ስለዚህ አሰብክልን የኛ ጌታ እናመሰግናለን። እግዚአብሔር አምላክና አባት ሆይ በዚህ ያሉት በብዙ ነገር ውስጥ ያሉ ነበሩ። ጌታ ሆይ በፍቅር ስለጠራሃቸው እግዚአብሔር ሆይ በቃል ስለጠራሃቸው በዚህ ጉባኤም ደግሞ እንዲመጡ ስለረዳሃቸው አመሰግናለሁ። እግዚአብሔር አምላክና አባት ሆይ ብዙዎች መምጣት የሚችሉ ነበሩ። እግዚአብሔር አምላክና አባት ሆይ ነገሮች ግን አዘገዩአቸው። ጌታ እግዚአብሔር ሆይ በእውነት ለእኛ ዘንበል ስላልክልን እናመሰግናለን። እንደዚሁ ደግሞ ዘንበል እንድትልላቸው ወደዚህ ቃል እንዲመጡ በሆኑበት ነገር ሁሉ ጌታ እግዚአብሔር ሆይ ኃይልና ብርታትን ሰጥተሃቸው ለቃል ስፍራን እንዲሰጡና እግዚአብሔር ሆይ ካሉበት ነገር ጌታ አምላክና አባት ሆይ አንተ ከምታውቀው ጌታ እግዚአብሔር ሆይ ከሰነፉበት ነገር እንድታወጣቸው አምላክና አባት ሆይ ፈቃድ ይሁን። እግዚአብሔር አምላክና አባት ሆይ ስለሰጠህን ስለዚህ ጊዜ እናመሰግናለን። ከኛ ጋር አሁን ቃልህን ንገረን። የስጋና የደም ሙቀት ጸጥ ይበል። በመንፈስህ አንተ ተናገረን። እግዚአብሔር አምላክና አባት ሆይ ወደፊትህ አቅርበን፣ አበርታን፣ አጽናን፣ ወደ እውነት ምራን። እግዚአብሔር አምላክና አባት ሆይ ከኛ ጋር ስለሆንክ እናመሰግናለን። ክብር ሁሉ ለአንተ ይሁን በምትወደው ልጅ በጌታችን በኢየሱስ ክርስቶስ። በእርሱ ያለ ክብር ጽን ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። አንዳንድ ጊዜ ሰዎች በመንፈስ ቅዱስ መጸለይ የሚሉትን ነገር ልክ እንደ የተለየ አይነት ነገር አድርገው ይወስዱታል። ለምን እንደሆነ ባላውቅም በተለይ በተለይ በመንፈስ ቅዱስ መጸለይ የሚሆን ስለ መንፈስ ቅዱስ ለራሱ ቤተክርስቲያናችን የእምነትና የእውቀት ሀብት አላት። ነገር ግን ይሄንን የእውቀትና የእምነት ሀብት ብዙዎች ሲጠቀሙበት አናይም። ከሐዋርያቱ የተሰጠን ይሄ በተለይ በመንፈስ ቅዱስ የሚሰሩት በቤተ ክርስቲያን ውስጥ ያሉን ነገሮችና መንፈስ ቅዱስን ራሱን መስበክ በጣም የተለያየ ሆኖ ነው የምናየው። ብዙዎች ሲያገለግሉ በመንፈስ ቅዱስ ኃይል እናያለን። ያንን ኃይል ግን ለማቀጣጠል ብዙዎች ደግሞ ሲነሱ አንመለከትም። ለምን ያላችሁኝ እንደሆነ የመንፈስ ቅዱስ አካልነትን ረግጦ ለመናገር አቅም ማጣት ነው። መንፈስ ቅዱስ በብዙ ነገር ውስጥ እንደሚገባ እያወቅን ግን ብዙ ጊዜ አንሰብከው ማንገልጠው። ሰዎች መጠቀም የሚችሉበትን ነገር እንዲጠቀሙ ማበረታታትና መገፋፋት ክርስቲያኖችን መልካም ነው። እንደምናውቀው ነው፣ ብዙዎች ተስፋ ይቆርጣሉ፣ ብዙዎች ይክዳሉ፣ ብዙዎች ወደ ዓለም ይሄዳሉ፣ ብዙዎች የምሰል ተመላላሽ አማኞች ናቸው። እንዲህ አይነት ህይወት የተፈራረቀበት ምክንያት ምንድን ነው ያለን እንደሆነ የወረደው መንፈስ ቅዱስ በእኛ ውስጥ ሊጠቀም ስፍራን ስላጣን፣ እኛም ደግሞ የያዝነውን ነገር በትክክል ለመጠቀም እድል ስላልሰጠን ነው። እንዲህ አይነት ነገሮችን እንዴት እንደሆነ አላውቅም፣ ሰዎች ከየት እየሰሙ በምን አይነት መንፈስ እንደሆነ ባላውቅም ለሌላ እምነት ሲሰጡ ነው የምንመለከተው።
እና በመንፈስ ቅዱስ መጸለይ የሚሉት ነገር ይሄ ልሳ ምናም ምናም አርገው ሰዎች ይመለከቱታል። በልሳ መጸለይ አንዱ የመንፈስ ቅዱስ ጦታ ሲሆን በመንፈስ ቅዱስ መጸለይ በልሳ መጸለይ አይደለም። አንዱ ግን አካል አንዱ ክፍል ነው። ስለዚህ በመንፈስ ቅዱስ መጸለይ የሚሉት ነገር ያስደነግጣል ብዙዎች። ለምን? ምክንያቱም ሰዎች በዛ አይነት ሁኔታ መንፈስ ቅዱስን ሲያከብሩ ስለማናይ። አጭር ጸሎት አድርገው እባክህ፣ ይህንን እንደዚህ አድርገው እባክህ ምናምን ሲባል ነው። በጸሎትም ላይ በየትኛውም ነገር ላይ የሆነ በቃ ሰርቶ ሄደ ለማለት ያህል ማለት ነው። ወገኖቼ እግዚአብሔር መንፈስ ቅዱስ በጣም ቅርባችን ነው፣ እንድንጠቀምበት ይፈልጋል። በጣም በጣም ቅርባችን አሳያችኋለሁ። ከብሉይ ኪዳን እስከ ራእይ ድረስ ያለ መንፈስ ቅዱስ ሥራ አልተሰራም። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ሲሰራ በመንፈስ ቅዱስ ነበር የሚሰራው። በየትኛውም ጊዜ ነበር መንፈስ ቅዱስ። በብሉይ ኪዳን አልተገለጠም ይሆናል እንጂ መንፈስ ቅዱስ በብሉይ ኪዳን የሚሰራ ነበር። ስለዚህ በመንፈስ መጸለይ ማለት አሁን እንዳላችሁት ነው፣ ማስተዋልን ከእግዚአብሔር ጋር ማረግ መረጋጋት ነው። የማናየውን እግዚአብሔርን በመንፈስ መጸለይ ማለት የማናየውን እግዚአብሔርን እንደምናየው ሆነንና አምነን በፊቱ መቅረብ ማለት ነው። ሌላ ምንም አይነት ፎርሙላ የለም። መንፈስ ቅዱስ ናልኝ ባክ ናልኝ ባክ ናልኝ ባክ ተብሎ የሚሞላ ነገር አይደለም። እሱ አለ፣ ተሰጥቷል ለቤተክርስቲያን። መሞላትና መጉደል ግን አለ። ምክንያቱም ተሞሉ ስለሚል ማለት ነው። ተሞሉ ካለ ትዕዛዝ ነው ማለት ነው። ባለፈው አይተናል መሰለኝ ይሄንን ሐሳብ በዛ በቆላሲስ 3:16 እና በኤፌሶን 5:18 ላይ በቃሉ ተሞሉ በመንፈሱ ተሞሉ እያለ ሲናገረው ፓርት ማለት ነው። ትዕዛዝ ነው ማለት ነው። መንፈስ ቅዱስ አለ፣ በእኛ ውስጥ ግን ስራን እንዲሰራ መፍቀድ ማለት ነው። በሙላት እንዲኖር መፍቀድ ማለት ነው። ይሄ ደግሞ በሐዋርያት ላይ እያየን ነው። ሐዋርያት አንድ ቦታ ላይ ተሞልቶ ሲያገለግሉ፣ ሌላ ቦታ ሲሄዱ ደግሞ ተሞሉ ሲባል ትሰማላችሁ። አንዴ የተሞሉት አይደለም እዛ ጋር ሲያገለግሉት ታዩ። ምክንያቱም በጸጋ ሁኔታ ነው ያንን ስራ የሚሰሩት። ለምን? መንፈስ ቅዱስ በሙላት ስላለ። ስለዚህ በመንፈስ ቅዱስ መጸለይ ማለት የማናየውን እግዚአብሔርን እንደምናየው ሆነን በእምነት መቅረብ ማለት ነው። በሌላ ሐሳብ ተከበን ሌላ ሐሳብ ይዘን የይድረስ ለይድረስ ልማድ ስለሆነብን አላስተጓጉልም የሚለው አነጋገር ነው ከመንፈስ ቅዱስ ሐሳብ የሚለየን። እንዴ የማስተጓጉል ጉዳይ እኮ አይደለም። እግዚአብሔር ያስፈልገናል ወገኖቼ፣ ይሄ እኮ ህልውና ነው። እግዚአብሔር የማያስፈልገው ሰው የለም። ማን ነው ጊዜ ተርፎት አሁን እዚህ የመጣው? እግዚአብሔር ስለሚያስፈልገን እንጂ አስፈልጋያችን ስለሆነ እኮ። ማንም ተገዶ የመጣ የለም። እግዚአብሔር ለህይወቱ እንደሚያስፈልገው ስለሚያውቅ። ስለዚህ በመንፈስ ቅዱስ መጸለይ ብዙ ነገርን ያሰጣል። ብዙ ነገርን እንድናገኝ ያደርጋል። በመንፈስ ቅዱስ መጸለይ ያጸናል። ስለ ስጋ ማሰብ ከንቱ ነው፣ ስለ መንፈስ ማሰብ ግን ህይወት ነው ተብሏል። ስለዚህ ልቦናን ሐሳብን ለመንፈስ ቅዱስ መስጠት የመጀመሪያው ነው። ሁለተኛው ነገር በመንፈስ ቅዱስ እንድንጸልይ የሚያግዘን ወይም የሚያደርገን ነገር አለ። ይሄውም የእግዚአብሔር ቃል።
ቃሉ በውስጣችን በመውላት ሲኖር ከመንፈስ ቅዱስ ጋር የመገናኘት ስሜታችን ይጨምራል። ከርሱ ጋር የማውራት ፍላጎታችን ይጨምራል። እርሱን እያሰብን እንድናነጋግረው ቅድም ጸሎት ማነጋገር ነው ብላችኋል። በጣም ተከክል ነው። አየ ወንድምህን መታነጋግርበት አይነት ሁኔታ አይደለም እግዚአብሔር መታነጋገር። አትሊስት ወንድማችን ለሚናገረን ነገር እኮ አቴንሽን ሰጥቷል። እግዚአብሔር አቴንሽን ሰጥቶ እኛን ለማዳመጥ እህሲን እኛ ልባችን ሌላ ነገር ውስጥ የሆነ አፋችን ነው የሚናገረው። እንደ አባቶቻችን እናቶቻችን የዋሃኖች ስለሆኑ እንጂ እግዚአብሔርም ቸር ስለሆነ እንጂ ዳዊት ይሰው እየደገሙ አይደል እንደ ቀና ብለው አተ ምንድን ነው ታደርገው የሚሉት? ለነሱ መድገም ነው ማነባነብ። ግን እግዚአብሔር መንፈስ ቅዱስ ስፍራ ብንሰጠው ብዙ ስራን በእኛ ላይ ሊሰራ ፈቃደኛ ነው። እግዚአብሔር ስሙ የተመሰገነ ነው። የይሁዳን ምዕራፍ 1 ቁጥር 19 ያመጣንበት ይሄንን ነገር ያመጣውበት ያነሳውበት ይሄንን ነገር ተመልከቱት ያልኩበት ምክንያት አለኝ። ባለፈው ትዝ ይላችኋል ስለ ቃሉና ስለ መንፈሱ እየተነጋገርን መተናል። በዚህ ውስጥ ሰው የሚመስለውን ነገር በእግዚአብሔር ቃልና በመንፈሱ ሲኖር የሚመስለው ነገር የተለየ። አሁን ተመልከቱ እዚህ ቁጥር 19 ላይ ይሁዳ ምን አለ? እነዚህ አለ የሚያለያዩ ስጋውያንም የሆኑዋል። እላችሁ ስጋዊ መሆን መለያየትን ያመጣል። ስጋውያን ስለ ስጋ ማሰብ ማለት ነው። ስጋውያን መለያየትን የሚያመጡ ናቸው። ስለ ስጋ ማሰብ መለያየትን ያመጣል። ሰዎች ለምን ይመስላችኋል? በብሔር በዘር በጎሳ በፖለቲካ የተሻኮቹ እየተጣሉ ያሉት የህብረታቸው አንድነት ተመልከቱ። መንፈስ ቅዱስ የህብረት አንድነት ነው ወገኖቼ። የህብረት አንድነት እንዴት ነው የህብረት አንድነት ያልኩበት ምክንያት መሰላችሁ? አብ ወልድ መንፈስ ቅዱስ በራሱ ህብረት ነው። መንፈስ ቅዱስ ለአብና ለወልድ ህይወታቸው ነው፣ አንድነታቸው ነው። ተውላችሁ ለሁለቱም አንድነታቸው ነው። ለምን? ህይወት ስለሆነ ማለት ነው። ሁሉ ሼር ይደራረጋል። ወልድ ለመንፈስ ቅዱስና ለአብ ቃላቸው ነው። መንፈስ ቅዱስ ቃል መሆን አይችልም፣ አብ ቃል መሆን አይችልም። አብ ለቃል ለወልድና ለመንፈስ ቅዱስ ልባቸው ነው። በወልድ ቃልነት ማሰብ አይችልም፣ ወይም በመንፈስ ቅዱስ ሕያውነት ማሰብ አይችልም። በአብ ልብነት ነው የሚያስቡት። ስለዚህ እነዚህ ነገሮች የሚለያዩ አይደሉም፣ አንድነት ያላቸው ነገሮች ናቸው። ስለዚህ መንፈስ ቅዱስ በአብና በወልድ ላይ ብቻ ሳይሆን በበዓለ ሃምሳ የተሰጠ ቤተክርስቲያንን አንድ እንዲያደርግ አካል አድርጎ የሚይዛት የዛን ሁሉ ምዕመናን ጠባይ ወደ አንድነት ወደ እግዚአብሔር ሐሳብ አምጥቶ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ መንፈስ ቅዱስ ሲባል ሁሉም አንተ ቅዱስ ነህ ብሎ የሚመልስለት በአንድ ልብ የሚመልስለት የሚያመሰግንለት እነዚህ ሁሉ በአንድ ልብ አድርጎ በቤተ ክርስቲያን ውስጥ ጨምቆ የያዘ ማን ነው? መንፈስ ቅዱስ። እንድንዘምር፣ እንድንጸልይ፣ እንድንናገር፣ እንድንሰብክ፣ እንድናገለግለው ያደረገ ማን ነው? መንፈስ ቅዱስ ነው።
መንፈስ ቅዱስ ለአንዴ ማስተረክ ስራ ይሰጣል ለአንዴ መስበክ ስጦታ ይሰጥና ሁሉን አጥር አድርጎ ያስቀምጣል። ስለዚህ በሚፈልጉበት ነገር ቤተክርስቲያን የሚጎላስ ነገር የለም ማለት ነው። ለአንዱ እንደዚህ ለአንዱ እንደዛ እየሰጠ ማለት ነው። ስለዚህ በሚጎላት ነገር ውስጥ ይሄ ነገር ከየት ይምጣ ሲባል ያ ጸጋው ያለው ሰው ይመጣል። እዛም ያለው ጸጋ ያለው ሰው ይመጣል። እንዲህ ያረገ አንድ ያረገ ቤተክርስቲያን በአካል እየሰራ እስከ ክርስቶስ መምጣት ድረስ እየገነባ ይሄዳል። መንፈሳዊ ቤት ተሰርተን እስክናልቅ። ስለዚህ መንፈስ ቅዱስ የህብረታችን አንድነት ከሆነ ስጋውያን ወይም ስለ ስጋ የሚያስቡ መለያየትን የሚያመጡ እነሱ ናቸው ተባለ። ስለዚህ መለያየት ካለ ኢሚዲየትሊ ይህን ቃል ከሰማችሁ ጀምሮ ወገኖች ኢሚዲየትሊ መንፈስ ቅዱስ በዛ በኩል እንደሌለ አስተውሉ። ለምን? በመንፈስ ያለ ሰው መለያየትን አያመጣም። በቤተክርስቲያን ውስጥ በወንድሞችና በእህቶች መካከል ጠብን አያመጣም፣ ጠብን አይዘራም። ይሄ የገሌ ነው ይሄ የገሌ ነው አይልም። የአፕሎስ የኬፋ ነኝ አይልም። በአንድነት ውስጥ የታሰረን ልክ ይሄ መንፈስ ነው። ልባችንን ከተበታተንበት ጥላላ ሰብስቦ አምጥቶ እሱን እንድናይ በመንፈስ ቅዱስ እንድንጸልይ ያደረገን፣ በእርሱ አንድነት እንድንጸልይ ያደረገን። የእኛ እኮ ልብ የተለያየ እኮ ነው። አእምሯችን የተበታተነ ነገር ውስጥ አለ። ቀን ስለሰራ ነው ነገር፣ እገሌ ስለተናገረኝ ነገር፣ ምን ስላረኩት ነገር፣ ስላሰብኩት ነገር፣ ይሄ ሁሉ ይዞ ይንበረከካል። መንፈስ ቅዱስ ይመጣና እነዚህ ሁሉ ጨምቆ ያስወግድና አምላካችንን እንድናይ ብቻ ያደርጋል። በማይነገር መቃተት በውስጣችን ይማልዳል ይላል ዛ ሮሜም ምዕራፍ 8 ቁጥር 29 ላይ። እንግዲህ መንፈስ ቅዱስ አንድነታችን ከሆነ አሁን ስለ ስጋ የሚያስቡ በመጨረሻው ዘመን ተባለ በኃጢአተኝነት እንደገዛ ምኞታቸው እየሄዱ ዘባቾች ይሆናሉ ብሏቸዋልና እነዚህ የሚለያዩ ስጋውያንም የሆኑ መንፈስም የሌላቸው ሰዎች ናቸው። መንፈስ ቢኖራቸው ግን አይለያዩም ነበር ማለት ነው። መንፈስ የሌላቸው ሰዎች እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። በመንፈስ ቅዱስ እየጸለያችሁ ወደ ዘላለም ሕይወት የሚወስደውን ተባለ። ይሄ የዘላለም ሕይወት በክርስቶስ የተዘጋጀ ሕይወት። ስለዚህ ይሄን ሕይወት የምንኖርበት በመንፈስ ቅዱስ ኃይል ነው። መንፈስ ቅዱስ ካላገዘን አይሆንም ወገኖች። መንፈስ ቅዱስ ይመራል፣ መንፈስ ቅዱስ ያግዘን። ስለዚህ ምንድን ነው እያልኩ ያለሁት መሰላችሁ? ይሄ በጣም ብዙ ጊዜ ያልያዝነው ጸባይ ካለ፣ እንድንለውጥ ያልቻልንበት ጉዳይ ካለ እንድንለወጥበት በብዙ ነገር ውስጥ የምንገባ የምንወጣ ሰዎች ካለን እግዚአብሔር መንፈስ ቅዱስ ይሄን ነገር ሊለውጥ ከኛ ጋር ልባችንን እንድንሰጠው ልባችንን ስንሰጠው ዛሬ በአገራችን የምናየው መለያየት እንኳን ሰው እያንዳንዱ ልቡን ለእግዚአብሔር ቢሰጥ እንዲህ አይነት መለያየት አይመጣም። ስለዚህ የመለያየት ምክንያቱ ሰዎች ልባቸውን ለእግዚአብሔር ያለመስጠት ጉዳይ። ይህ እኮ ነው የምናየው፣ ይህንን ነው። ምክንያቱም የእግዚአብሔር ቃል የሚለው ይሄው ነው። ስጋውያን ለካ ጉዳት አለው ስጋዊ ብቻ መሆን። ስጋዊ ብቻ ብላ የሚልህ ስጋ ነው፣ ጠጣ የሚልህ ስጋ ነው፣ ተኛ የሚልህ ስጋ ነው፣ ጨፍር የሚልህ ስጋ ነው፣ ሂድ ውጣ ውረድ የሚልህ ስጋ ነው። እግዚአብሔር መንፈስ ግን እንዲህ ይላል፣ የሚሰማኝ በእርጋታ ይቀመጣል ከመከራ ስጋትም ያርፋል ተብሎ በዛ በመጽሐፈ ምሳሌ አንድ ላይ እንደተጻፈ ማለት ነው። እሱን መስማት ስንጀምር
መረጋጋት በውስጣችን መሰብሰብ በውስጣችን ድምፁን እንድንሰማ ያደርገናል። ድምፁን ሰምተን እንድንመልስለት ማለት ነው። እግዚአብሔር እርዳን በእውነት። እርሱ ሲመጣ እኔ ነገርኳችሁን ያሳስባችኋል እንዳለ ማለት ነው። ማሳሰብ ነው። ይህንን ከዚህ በፊት ተምረነዋል። ማሳሰብ ነው፣ መንገድ አይደለም። ይኸውላችሁ ማሳሰብ ማለት የተነገረውን ነገር እየደገሙ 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 መጨመር ነው። አንድን ቃል አንድን አረፍተ ነገር በቃላችሁ ለመያዝ ደጋግማችሁ ታነበንቡታላችሁ። አርቲስቶች እንደዛ ነው አይደል የሚያደርጉት? ክርስቶስ የነገረንን ቃል መንፈስ ቅዱስ ሁልጊዜ በቤተክርስቲያን፣ ሁልጊዜ በነቢያት፣ ሁልጊዜ በሰባክያን፣ ሁልጊዜ በአገልጋይ፣ ሁልጊዜ ይነግረናል፣ ያሳስባል። ማሳሰብ የሚባለው ነገር በጣም ትኩረት እንድንሰጠው የሚደረግ ነገር ይነግራቸዋል አይደለም እያለ ያለ። እርግጥ ነው በሌላ ቦታ ይነግራቸዋል። እዚህ ቦታ ያሳስባችኋል፣ በጣም ሊሰመር ቦልድ እንድታረጉት ነው። ከብዙ ትናንሽ ጽሑፎች ውስጥ ቦልድ ያደረጋችሁት ነገር ቶሎ ይታያል። ማሳሰብ በውስጣችን ተደጋግሞ እንዲገባ በጣም ትኩረት እንድናደርግበት እንድንይዘው የሆነ እግዚአብሔር ስሙ የተመሰገነ። ስለዚህ አብ በስም የሚልከው ተባለ። አብ በስም የሚልከው አብ በስም የሚልከው እርሱ እውነትን ይነግራችኋል። አብ በስም የሚልከው ያጸናችኋል። አብ በስም የሚልከው ያጽናናችኋል። ስለዚህ ውክልና ነው ማለት ነው። አሁን መንፈስ ቅዱስ ተወክሎ ነው የመጣው። የምን ውክልና? እንደተነጋገርነው ውክልና ለአንድ ሰው ሙሉ መብት መስጠት ነው። የምትወክሉት ሰው እናንተ በምትፈልጉት ጉዳይ ላይ ውክልና ትሰጡታላችሁ። ያንን ውክልና እንደናንተ ሆኖ ያስፈጽማል። መንፈስ ቅዱስ ውክልና ወስዶ ተወክሎ የመጣ ጌታ የነገረን ነገር ሁሉ ያሳስበናል። ክርስቶስ የነገረን ሁሉ አይ ክርስቶስ ቢኖር እንዳንን ማለት ነው። መንፈስ ቅዱስ እየሰራ ነው። ወይኔ መንፈስ ቅዱስ ክርስቶስ አሁን እንደው በኖረ እንደው ሲናገር እንደው በሰማሁት ሲያስተምር በሰማሁት በተከተልኩት ይኸው መንፈስ ቅዱስ እየተናገረ ነው። እሱ የነገረውን ነው እያሳሰበ ያለ። ተወክሎ የመጣው መንፈስ ቅዱስ የቤተ ክርስቲያን መሪዎችን ሁሉ የሚበልጥ ነው። ተወክሎ የሚመጣው መንፈስ ቅዱስ ከፓትርያርኩ በላይ ነው። ከጳጳሳቱ ሁሉ በላይ ነው። ተወክሎ የመጣው መንፈስ ቅዱስ እርሱን የሚሽረው የለም። ዛሬ መንፈስ ቅዱስ የተናገረውን ትተን ጳጳሳት የተናገሩትን ነው እያከበርን ያለን። እንዲህ አይነት ዘመን ላይ ነው ያለን። ጳጳሱ በየትኛውም አይነት መልኩ ለራሱ እንደሚመች ነገሮችን ቢያቀርብ ምናልባት እንኳን የመንፈስ ቅዱስን ሀሳብ ሳያውቆ ተጋፍቶ እንኳን ቢሆን የተናገረውን ነገር ጠባ እናደርግም። የቤተ ክርስቲያን ሁሉ ራስ መሪ፣ የአገልጋዮች መሪ፣ ለአገልጋዮች ቃልን የሚሰጥ እንዲበረቱ የሚያደርግ እንዲነቃቁ የሚያደርግ ዜማን የሚሰጥ እንዲጸልዩ የሚያደርግ እንዲቀድሱ የሚያደርግ እንዲዘምሩ የሚያደርግ እንደፈለግን ብናደርገው እሱ ተወክሎ መጥቷልና አደራውን ይፈጽማል። ክብር ለእርሱ ይሁን። ተወክሏልና አደራውን ይፈጽማል። አደራ በሊታ አይደለም። መንፈስ ቅዱስ ይሰራል። አባቴ እስከ ዛሬ ይሰራል እኔም እሰራለሁ እንዳለ ጌታ በመንፈስ ቅዱስ እኮ ነው የሚሰሩት፣ እየሰሩ ነው ያሉት።
በገዛ ደሙ የዋጃትን በገዛ ደሙ የዋጃትን ማ ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ የዋጃትን በደሙ የዋጃት ማንን በገዛ ደሙ የዋጃት ተብሎ የተነገረላት ማናት? ቤተክርስቲያን በገዛ ደሙ ዛት የዮሐንስ ራእይ ምዕራፍ 20 ቁጥር 28 ላይ አይዶን ይሄንን ክፍል አይተናል እንዴ? ምናልባት ምንግረጅ ሰው አለ አይተነው ከሆነ ብዙ ግዛችን በዚህ ላይ እንዳናጠፋ የዮሐንስ ራእይ ምዕራፍ 20 ቁጥር 28 ሰጥቻችኋለሁ። አላየነው እሺ። የዮሐንስ ራእይ ምዕራፍ 20 ቁጥር 28 ላይ እናረጋለን እናወጣለን። ይሄንን የተናገረው ለማን ነው ያለ እንደሆነ ወከልና ወከልና ተሰጥቶት ወከልናውን የሚሰራ የሚያደርግ ሐዋርያት ሥራ ምዕራፍ 28 ላይ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃት ማን የዋጃት? ክርስቶስ የዋጃት። የዋጃት የተባለችው ማነት? ቤተክርስቲያን። የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ አለ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ። ለምንና ለምን? ለመንጋውና ለራሳችሁ። ምክንያቱም ማን ነው ኃላፊነቱን የወሰደው? መንፈስ ቅዱስ። መንፈስ ቅዱስ የእግዚአብሔር ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ። መንፈስ ቅዱስ ነው የሾመው፣ መሪው እሱ ነው። ሁሉ ቢሾሙ በማን ይሾማል? በመንፈስ ቅዱስ። ጳጳስ ቢሆን፣ ቄስ ቢሆን፣ ዲያቆን ቢሆን፣ የትኛውም በማን ይሾማል? በመንፈስ ቅዱስ። ተሹማችሁ ወከልና ወስዳችሁ መንጋውን እንድትመሩ ሆናችሁ ግን ለገዛ ጥቅማችሁ ከኖራችሁ መንፈስ ቅዱስ ምን ያረጋችሁ? ያሳዘናችሁ ነው። መንፈስ ቅዱስን እየገፋችሁ ቤተክርስቲያን እንዳታድግ በብዙ ሃይማኖት እንድትደፈር ያደረጋ ትልቁ ነገር መንፈስ ቅዱስን አገልግሎቶች መግፋታቸው ነው። ለዚህ እኮ ነው የጋንም ደጆች አናውጧትም የተባለችው ቤተክርስቲያን። ጳጳሳት ስለጠበቋት እኮ አይደለም። የኔና የእናንተ እምነት እኮ ስለጠበቋት አይደለም። በቃ አናውጧትም። ለምን? ምክንያቱም ሲኦልን መዝብሮ ባዶ አድርጎ የተነሳ ጌታ አለ። ላናውጥ ቢል አይችልም። ለምን? ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ሊያናውጣት የመጣውን ድል አድርጎታል። ድል አድርጎታል። እግዚአብሔር ስሙ የተመሰገነ። ድል ስላደረገው የገሃነም ደጆች አይችሏትም ተባለ። ሊደክሙ እኮ ይችላሉ አማኞች። ቤተክርስቲያን የተባሉት አማኞች ናቸው። በነገራችን ላይ ህንፃውን አይደለም፣ ይህን ታውቃላችሁ። ደሙ የፈሰሰላቸው ማለት ነው። ሊደክሙ ይችላሉ። አይችሏትም የተባለው ጥሩ አማኞች፣ በጣም ጎበዞች ስላሉ አይደለም፣ ክርስቶስን ስላልቻለው። እግዚአብሔር ስሙ የተመሰገነ። ስለዚህ በእንዲህ አይነት ኃይል የተያዘች ናት ቤተክርስቲያን። ስለዚህ ለዚህ ነገር ተጠንቀቁ ነው የሚለን። ስለዚህ መንፈስ ቅዱስ ወይ እንዲሰራ ወይ ደግሞ እንዳንገለገልበት ለመገልገል ራሳችንን ሳንሰጥ ወይ እሱ እንዳይሰራ ወይ በእኛ እንዳይሰራ አድርገን በር መዝጋት ተገቢ አይደለም። ለዚህ ነው በዚህ ዘመን ብዙ አማኞቻችንን የተነጠቅነው። አንዳንድ ወደ ዓለም ሄደ፣ አንዳንድ ልክ እንደ ሰበር ዜና ይመስል ክርስቶስን አገኘነው።
አይኔ በራ እያሉ ሰርፕራይዝ ሊናገሩ የሚፈልጉ ክርስቶስ ትናንትና ዛሬ ለዘላለም ያው ነው ሁሌም ይሰበካል። ሰርፕራይዝ የሚሆንባቸው ሰዎች አሉ። ለምን? በመጀመሪያው ነው በቤታቸው በመንፈስ ቅዱስ ኃይል መኖር ስላልቻሉ። ምክንያቱም መንፈስ ቅዱስ ውክልና ተሰጥቶት የመጣ ነው፣ ሊነግረን ወደ እውነት ሊያመጣ ነው። እውነትን ሊነግረን የታመነ ጌታ ስለሆነ ተጠንቀቁ ነው የተባለ። ስለዚህ ወገኖች ምንድነው ለማለት የፈለግኩት? መንፈስ ቅዱስ የሚሰራ ነው፣ ልንጠቀምበት ይገባናል። ልንጠቀምበት የሚገባ ነገር ነው። እርሱን ይዘው የደከሙ የሉም። እርሱን ይዘው የደከሙ የሉም። ድንቅና ተአምራትን በመንፈስ ቅዱስ ብቻ የሚደረግ አይደለም። ድንቅና ተአምራትን እያየን እንደ ንፋስ መወሰድ መሄድ የለብን። ድንቅና ተአምራት ሁሉ ከመንፈስ ቅዱስ የሚደረግ አይደለም። አጋንንትም ያደርጓል። ስለ ድንቅና ተአምራት ከሆነ በድንቅና በተአምራት የቆሙ ሰዎች በድንቅና በተአምራት ይሄዳሉ። በእውነት የቆሙ ሰዎች ግን በእውነት ይጸናሉ። ስለዚህ የመጀመሪያ ነገር አለ። ስለዚህ አሁን እያልኩ ያለሁት ነገር ሳይገባቸው አይቀርም። ምንድነው እሱ ታዲያ? ነጥቡ ምንድነው? ልትናገር የፈለከው ነገር ያላችሁኝ እንደሆነ አስተሳሰብ ላይ ስራ እንድንሰራ ነው እየፈለኩ ያለሁት። የምታስበውን ነገር ነው የምትመስለው። ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ህይወት ነው። የትኛውን ነው እያሰባችሁ የምትኖሩት? ለየትኛው ነው ጊዜ የምንሰጠው? ስለዚህ አስተሳሰባችን ላይ ስራ መሰራት አለበት። ከእንግዲህ ወዲያ ጌታ ሆይ አስተሳሰቤን ቀይረው፣ ጥሩ አይነት ፖዚሽን ላይ አይደለሁም ያለሁት፣ አካሄዴ ትክክለኛ አይደለም፣ መንፈስ ቅዱስ እንድትሰራብኝ፣ በአንተ አቅጣጫ እንድመጣ፣ አንተ ባስቀመጥከው አቅጣጫና መንገድ ላይ እንድቆም እርዳኝ፣ በዛ መንገድ እንድሄድ። ከዚህ በፊት ተነጋግረናል። ሔዋንን ላይ ሀሳብ ሰርቶባት ነው የመጣው። ምንም ሌላ ነገር አላደረግም። ሀሳብ ውስጥ ፍላጎት ያድራል። የምታስቡትን ነው የምትናገሩት። የምታስቡትን ነው የምታደርጉት። የምታስቡትን ነው የምትሆኑት። ስለዚህ ወገኖቼ በእግዚአብሔር ርኅራኄ የምጠይቃችሁ ስለ መንፈስ ማሰብ እንጀምር እስኪ። መንፈስ ቅዱስ ዛሬ ምን ሊነግረኝ ነው? መንፈስ ቅዱስን በየትኛው ጎን ሊያበረታኝ ነው? መንፈስ ቅዱስ ምን ሊያሳየኝ ነው? እንዲህ በቃ ራሳችን በዛ ነገር ውስጥ ማለማመድ። ስናለማመደው በመንፈስ ቅዱስ መጸለይ ማለት ግልጥ ሆኖ ይመጣልናል። እንደተንበረከካችሁ ቶሎ ለመጸለይ አትሞክሩ። ተረጋጉ። ቃሉ ቢመጣላችሁ እንኳን ቃሉ እንደመጣላችሁ ለመናገር ቶሎ አትፍጠኑ። ምክንያቱም ከዚህ ጋር አብሮ በጣም የሚሄደው አሁን ከምናለማምደው ራሳችን ከምናለማምደው ጋር እንዴት ሕዝቅኤል ሕዝቅኤል ምን አይነት ሰው እንደነበረና የእግዚአብሔር ቃል እንዴት እንደመጣለት የእግዚአብሔር ቃል ከመጣለት በኋላ እንዴት ያንን ነገር ሊገልጠው እንደቻለ ስቴፑን ሁሉንም አይደለም፣ ዝም ብለን ሀሳቡን ብቻ እናየዋለን። እናንተ እንድታዩልኝ አንብባችሁ ብትመጡልኝ ደስ ይለኛል። ሕዝቅኤል ምዕራፍ አንድ ከቁጥር 1-10 ያለውን ሀሳብ ብታዩ በጣም ደስ ይለኛል። ምዕራፍ ሁለትንም እንደዛው ከቁጥር 1-10 ሀሳቡ ይመራችኋል። ሀሳቡ እስከሚያልቅ ድረስ እንደገና ምዕራፍ 3ም እንደዛው ከቁጥር 1-10 ጅማሬዎቹ ራሳቸው ወደዛ ወደ ትክክለኛው ሀሳብ ያመጣሉ። እነሱን እያቸው እስኪ መርምሩት፣ ምን እንደሚመስል መነሻው ነገር ምንድን ነው፣ መሀሉ ላይ ምንድን ነው የተከናወነው፣ ከዛስ በኋላ መድረሻው ምንድን ነው የሚለውን ነገር እዩት። ምክንያቱም በተለይ ከዚህ በፊት ትዝ ይላቸዋል
በብሉይ ኪዳን እግዚአብሔር ምሪቱን በነቢያት እንደዚህ በህልም በራይ እንደዚህ እንደሚያደርግ ተመልክተን ነቢያቱን እያስነሳ እንደዚህ እንደሚነግራቸው አይተናል። ተዚላቸው እንደሆነ ማለት ነው የመንፈስ ቅዱስን ሐሳብ። አሁን የመንፈስ ቅዱስ ሐሳብ እንዴት በሕዝቅኤል ላይ እንደተገለጠ ወይም ደግሞ እንደሰራ የምናይበት ወይና መንገድ አለ እና በዛ ውስጥ በአዲስ ኪዳን ሐዋርያቱ ጥሩ ነገርን እያደረጉ ቃሉን ሊሰብኩ እየወጡ እንኳን የሚከለከሉበት ጊዜ አለ። መልካም እየሆነ የሚከለከልበት ጊዜ አለ እና ያ የመንፈስ ቅዱስ ምሪት አንዳንድ ጊዜ መልካም ነው የምንለው እኛ የምናስበው ነገር እርሱ አሻግሮ ስለሚያይልን የሚያስቆመን ጊዜ አለ። ልክ ያ ነገር ነው ሀፕን የሆነው በሕዝቅኤል ላይ እና አሁን በሕይወታችን የምንለማመደው ነገር በየትኛውም ነገር ውስጥ መንፈስ ቅዱስ ምን ያሳየናል? አቅጣጫ ነው ያሳየናል። ቁጭ በል ከሆነ ቁጭ ነው፣ ሂድ ከሆነ ሂድ ነው፣ ብላ ከሆነ መብላት ነው፣ ጸልይ ከሆነ በጸሎቱ ሲያግዘን ትመለከቱታላችሁ። ስለዚህ አታች በጣም በቃ እናቅርበው መንፈስ ቅዱስ እውነቴን ነው ብላችሁ በጣም እናቅርበው፣ በቃ እናነጋግረው፣ እስኪ እንነጋገር። እውነቴን ነው በብሬክ ታይማችሁ ላይ ባዝሩም ስትሄዱ ወይም የትኛውም በቃ ከስራችሁ አእምሯችሁ ከስሯችሁ ቀለል ሲል የሆነ ኤክሰርሳይዝ እናደርገው። እግዚአብሔር በዛ ነገር እየሰበሰበን ይመጣል ብዬ አምናለሁ፣ ሙሉ ለሙሉ አምናለሁ። እግዚአብሔር ይረዳናል። ለዛሬ ይበቃናል። ሕዝቅኤልን አንብቡት። ከሕዝቅኤል እንጀምራለን። ትምህርቱ ስቲል በቀላሉ የሚለቀን አይደለም፣ በመንፈስ ቅዱስና በቃሉ ዙሪያ እግዚአብሔር ይመስገን። ግን ሞር እየተረዳን ስለምንሄድ ያ ነገር ራሱ ለእኛ ትርፋችንና መባረካችን ስለሆነ ምንም አይደለም። በዛ ጊዜ ብናጠፋ እግዚአብሔር ይመራናል። ለዛሬ ይበቃናል። እግዚአብሔር ያስተማረን አምላካችን ስሙ የተመሰገነ ይሁን።